በጣም ወፍራም ነህ አይደል? መላጣ ከመሆን ይሻላል። ጤናስጥልን የሞልቲሚዲያ ተከታታዮች፣ ከሁሉ አስቀድሜ ዓለምን ያስጨነቀ ካለው የኮሮና ቫይረስ ሁላችንንም ይጠብቀናልላለው። ለሚዲያው አዲስ ለሆናችሁ በዚህ ሚዲያ የተለያዩ አዝናኝና አስተማሪ ፕሮግራሞች ይቀርባሉ። ጊዜታቸው የተለያዩ ግጥሞችና አጫጭር መጣጥፎች፣ ማህበራዊና ፖለቲካዊ ጉዳዮች፣ እነዚህ ጉዳዮችና ሌሎችም ጉዳዮች እያነሳን እንወያያለን፣ እንማማራለን። በሚያዝናኑትም ደግሞ ፈታ እንላለን ማለት ነው። ከዚህ በተጨማሪ ደግሞ ህይወትን ቀለል ያደርጉ የሚችሉ ድርጊቶችን ወይም መገልገያ መሳሪያዎችን እናስተዋውቃለን። አጫጭር ስልጠናዎችን ለምሳሌ ቪዲዮ ኤዲቲንግ እና አኒሜሽን፣ የተለያዩ አካባቢዎችን እና ድንቅ ድንቅ የሆኑ ስራዎችን ለየት አድርገን እናቀርባለን። እንዲሁም አዳዲስ አጠር ያሉ ዜናዎችን እናቀርባለን። እነዚህን የፕሮግራም ይዘቶች ከወደዷቸው ሰብስክራይብ ያድርጉ፣ የደውሏንም ምልክት ይጫኑ። አዳዲስ ነገሮችን ስናወጣ አመጣችሁ። በእግዚአብሔር እሺ፣ በእናትህ እንዴ ነው ተየቁ? ጥያቄ ከሆነ ነገር አለ ምን ቸገረኝ? ኦኬ፣ አንድ አይነት ነው ጥያቄው ነው የሚወጣው ግዜ እና የተጠየቀው በእናትህ ይያለው። እሺ፣ እሱ ከሆነ እንዴ ነው? አሁን በቃ ስም ስም ይጠራሉ ነው ይጠራሉ? አዎ፣ እሱ ይጠራሉ በእናትህ። እሺ፣ ማሽሮካ ግባ። ዛሬ የጠቅላላ ዕውቀት የቃል ጥያቄ እንዳለ ታውቃለህ በላይ? አዎ። እሺ፣ አሁን በተከታታይ 3 ጥያቄዎችን እጠይቃለሁ እና ለ3ቱም መልሶቻቸውን ተዘጋጅ። የመጀመሪያው ጥያቄ፣ ሬዲዮ በስንት ዓመተ ምህረት ተፈለሰፈ? ሬዲዮ በ1886 ተጀምሮ 1896 እሺ። የሁለተኛው ጥያቄ፣ በዓለም እግር ኳስ ጨዋታ ታሪክ ውስጥ በቀደምትነት ታዋቂ የነበረው ማን ነው? አሁንስ ያለ? በቅድሚያ የብራዚሉ የብራዚሉ ፔሌ ነው። አሁን ደግሞ እሺ፣ ደግሞ የሁለተኛው የመጨረሻው ጥያቄ፣ ማርስ ላይ ህይወት አለ? ማርስ ላይ አለ ይባላል፣ ግን በሳይንስ አልተረጋገጠም። ዮኒ ማኛ የት ነበር? እዚህ በላይ በር ላይ ዞኝ። ፈተና ምን ታውቃለህ አይደል? አዎ። ታዲያ ምን ትሰራለህ ስትጠራ? እዚህ ሁልጊዜ በር ላይ ይይዙኛል። ምን ስለሆንክ ነው? ስለማጠና። ዛሬ ጠቅላላ እውቀት የቃል ጥያቄ መኖሩን ታውቃለህ አይደል? አዎ። እሺ፣ 3 ጥያቄዎችን ጠይቀሃለሁ፣ ለ3ቱ ጥያቄዎች መልስ። እሺ ደመቀ፣ በስንት ዓመተ ምህረት ተወለድክ? በመጀመሪያ በ1886 ተመስርቶ 1896 ተፋካ። በ1886 ተሞክሮ በ1896 ተሳካ። አባትህ ማን ነው? በመጀመሪያ የነበረው የብራዚል ፔሌ ነው። በኋላ ደግሞ የአርጀንቲና ማራዶና። ምን ታደርገዋል? ጥያቄ እየመለስ ነው። ጥያቄ እየመለስክ ነው? ለመሆኑ ጭንቅላት አለ? ጭንቅላት አለ ይባላል፣ ግን በሳይንስ አልተረጋገጠም። Thank you.
በጣም ወፍራም ነህ አይደል? መላጣ ከመሆን ይሻላል። ለሚዲያው አዲስ ለሆናችሁ በዚህ ሚዲያ የተለያዩ አዝናኝና አስተማሪ ፕሮግራሞች ይቀርባሉ። ይዘታቸው የተለያዩ ግጥሞችና አጫጭር መጣጥፎች፣ ማህበራዊና ፖለቲካዊ ጉዳዮች፣ እነዚህ ጉዳዮችና ሌሎችም ጉዳዮች እያነሳን እንወያያለን፣ እንማማራለን። በሚያዝናኑትም ደግሞ ፈታ እንላለን ማለት ነው። ከዚህ በተጨማሪ ደግሞ ህይወትን ቀለል ያደርጉ የሚችሉ ድርጊቶችን ወይም መገልገያ መሳሪያዎችን እናስተዋውቃለን። አጫጭር ስልጠናዎችን ለምሳሌ ቪዲዮ ኤዲቲንግ እና አኒሜሽን፣ የተለያዩ አካባቢዎችን እና ድንቅ የሆኑ ስራዎችን ለየት አድርገን እናቀርባለን። እንዲሁም አዳዲስ አጠር ያሉ ዜናዎችን እናቀርባለን። እነዚህ የፕሮግራም ይዘቶች ከወደዳችሁ ሰብስክራይብ ያድርጉ፣ የደውላንም ምልክት ይጫኑ። አዳዲስ ነገሮችን ስናወጣ አመልክቱ።